ሰላም እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እንዴት ነው አገር መንደር ሁሉ አማን? እንዴት ነው ምን ይመስላል የሚለውን ለማየት እየሞከርን ነው። እንግዲህ ሃምስተር ኮምባት እንግዲህ ዴይሊ ሳይፈር ልንሰራ መተናል። ነገር ግን ዛሬ ሃምስተር ኮምባት በዚህ መንገድ እንሆ ቀንሶ ከ155 ሚሊዮን 89 ሚሊዮን አድርሶታል። አብዛኛውን ተጠቃሚ በሙሉ ባን አድርጎታል። በተለይ ኪ የተጠቀሙ እና አክቲቭሊ የማይሳተፉ ሰዎችን እንደዚህ ከ155 ሚሊዮን 89 ሚሊዮን አድርሶ እዚህ አድርሶታል። እንግዲህ ያው የነካካችሁ ካላችሁ ከዚህ በኋላ አቁሙ። ከከፈተላችሁ ባንክ እንዳያደርጋችሁ ከዚህ በኋላ መቆም ነው ያለበት። እንደዚህ አይነት ኪ ጀነሬት የምታደርጉ ሰዎች ማቆም አለባችሁ። የሚያሳየው ይሄ ያው እንግዲህ ጠቅላላ አብዛኛውን ዩዘር ባስጠነቀቁት መሰረት ባን እንዳደረጉ ነው። ባን የተደረጉ ጓደኞች አሉኝ እና በጣም ያሳዝናል። አንዳንዴ ለፍተህ እንደዚህ በቀላሉ ማለት በጣም ያሳዝናል። ለማንኛውም ዛሬ ሳይፈር እንሰራለን። እንግዲህ እኔ እስካሁን አልተዘጋም። 5-6 ነካክቻለሁ። እስካሁን ያልተዘጋባችሁ ካላችሁ እና አክቲቭሊ እየተጠቀማችሁ ከሆነ ከዚህ በኋላ ኪውን ታቆማላችሁ። ዛሬ ሳይፈር የምንሰራው መርጅ ይሆናል። መርጅ እንግዲህ ኤም ምንድን ነው የሚወክለው የሚለውን እኔ ኤም ዳሽ ነው፣ ደብል ዳሽ ነው። ደብል ዳሽ እናደርጋለን። ኢ ያው ዶት ነው፣ ሲንግል ዶት። አር ዶት ዳሽ ዶት ነው፣ ዶት ዳሽ ዶት ነው። ጂ ዳሽ ዳሽ ዶት ነው፣ ዳሽ ዳሽ ዶት። ኢ ዶት ነው፣ ሲንግል ዶት ነው። በዚህ መንገድ ዛሬውን ሰርተናል። እንግዲህ መርጅ በሚል እንግዲህ ክራክ አድርጎልናል። የፓያ እንለዋለን። እንግዲህ እኛም ባን እስከምንደረግ ድረስ እንሰራለን። እንግዲህ ህጋዊውን መንገድ እንምረጥ። ያው ብዙ ጊዜ ህጋዊ መንገድ ይፈለጋል። ህጋዊ መንገድ መምረጥ ጥሩ ነው። በዚህ መንገድ ሰርተናል ዛሬ ሃምስተር ኮምባት ሳይፈር ሞርስ ኮድ በዚህ መንገድ ሰርተናል። ስለዚህ 1 ሚሊዮን አግኝተናል። ይኸው እዚህ ጋር እንግዲህ ካርዶችን ገዛዝቻለሁ፣ የተወሰኑ ካርዶችን። እናንተም አፕግሬድ ለማድረግ በተለይ ፕሮፊት ፓራወራችንን ለመጨመር በተለይ ሎርድ ላይ ወይም ማስተር ላይ ከደረሳችሁ በኋላ በተለይ ማስተር ላይ ያላችሁ ሎርድ ላይ ብትገቡ፣ ሌላ እንትን ላይ ያላችሁ ደግሞ ግራንድ ማስተር ብትገቡ በጣም የተሻለ ነው። ስለዚህ በዚህ መንገድ ሰርተናል። አሁን ደግሞ እስኪ ሚኒ ጌሙን ሞክረው። ሚኒ ጌሙን በጋራን ሞክረው። እንግዲህ በዚህ መንገድ እየመጣ ነው ሚኒ ጌሙ። እንግዲህ ፈጠን ብለን ያው አንዳንድ ጊዜ እንግዲህ ራማቸው ስልኮቻችን ምን ያክል ያስጠቅሙናል የሚለውም ወሳኝነት አለው። በዚህ መንገድ መጥቶልናል። ስለዚህ እችን ወደዚች እናደርግና መጀመሪያ እስኪ ቶሎ ፈጠን እያልን ለማድረግ እንሞክራለን። እንግዲህ እስኪ እችን ወረድ አድርግ። ከዛ ኪዋን ወደዚህ እንሳብ፣ እችኛዋንም ወደዚህ እንሳብ። ከዛ ኪዋን ወደዚች አይደለም እችን ወደዚችና ከዛ እችን ወደዚች እናመጣለን። ከፍ ስላላረግናት ነው። ከዛ እችን ወደዚች ኪዋን ወደዚች ሳብ ወደ ላይ 1 ደቂቃ ስለሰጠን ብዙም ያን ያክል የሚያስጨንቅ ነገር የለውም። ስለዚህ እችን ሳብ እናደርጋለን። ዛሬ ትሆናለች ማለት ነው። በዚህ መንገድ ፓያ ብለናታል። በቃ ኪዋችንን በህጋዊ መንገድ ሰክሰስ እያለ ነው። እዚህ ጋር ይኸው ህጋዊ መንገድ አገኘን ማለት ነው። ስለዚህ ኪ ጀነሬት የምታደርጉ ሰዎች ተጠንቀቁ። የሚባለውን ነገር በሙሉ መጠንቀቅ መቻል አለባችሁ። ስለዚህ እንትኖቹንም እለቅላችኋለሁ። አሁን እንዴት ባን እንደተደረገ እዛ ላይ እለቃለሁ። እንግዲህ በዚህ መንገድ ባን እያደረገ ነው። እንግዲህ ብዙ ሰው ለፍቶበታል። እንግዲህ ልፋታችን መና ከቀረኛውን እኛውንን ተወቃሾቹ፣ እኛ ሌላ ማንም አይደለም። ባለፈው ቪዲዮ ስሰራላችሁ ነበረ። እንግዲህ የእናንተን ውሳኔ ይጠይቃል። ብዙ ሰው ጀነሬት እያደረገ ነው፣ ግን የእናንተን ውሳኔ ይጠይቃል ስላችሁ ነበር። ስለዚህ በዚህ መንገድ ዛሬውን ሰርተናል። ሳይፈር ዴይሊ ሳይፈር እና ሚኒ ጌም ሰርተናል። በዚህ መንገድ ህጋዊ መንገድ ምንጊዜ የምንምረጥ። ስለዚህ ያው ከ89 ደግሞ ላለመቀነስ ከዚህ በኋላ ላለመቀነስ ጥረት እናድርግ። እወዳችኋለሁ።
አከብራችኋለሁ በጣም ስለምታበረታቱኝ። ቻው